ቃሌን ላጥፍ ነው። I am really sorry. Because አንዳንድ ጊዜ አጠቃላይ የፕሪንሲፕል መፍትሄ ብቻ ሳይሆን ፕራክቲካል የሆኑ ነገሮችንም እንትን ማድረግ ስላለብን በተወሰነ ደረጃ ከ50 በመቶ በታች ያመጡ ግን አንድ አመት በደንብ አድርገን እንደገና ዩኒቨርሲቲዎች ውስጥ አስገብተን ብናስተምራቸው ለሚቀጥለው አመት ልናደርሳቸው እንችላለን ብለን ያሰብናቸውን ተማሪዎች የምንቀበለው በዩኒቨርሲቲ ደረጃ የምንቀበለው እነኚህ 27 ሺዎችን እንደ ፍሬሽማን ተቀብለን ከዛ በኋላ ግን እስከ በድምሩ እስከ 191 ሺህ ተማሪ እንቀበላለን። ከ191500 አካባቢ ነው ከቶፍ እንትን ያደረግነው። 191000 ውስጥ 27000 ሲቀነስ 164000 አካባቢ ተማሪ በሬሜዲያል እንቀበላለን ማለት ነው። ምን ያህሉን መንግስት ምን ያህሉን የግሉ ጋር እናስገባለን የሚለውን እንትን እናረጋለን። እናል ይሄ ግን የፖሊሲ አቋም አርጋችሁ አትወሰዱት። This is just simply ሳስብ እዚህ ትምህርት ሚኒስቴር ባለን ሰዎች ስንነጋገር ስናስብ ያደረግ ነው። ዘንድሮ ምንም ተማሪ አላሳለፈው። በአጠቃላይ ያስፈተነው ቁጥር ቅድም እንዳልኩት 3106 ትምህርት ቤቶች ናቸው። ከዚህ ውስጥ 1328 የሚሆኑ ትምህርት ቤቶች አንድም ተማሪ አላሳለፉ።